በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መሟላት እስራኤላውያን እንዲህ ይተረካሉ። በኢየሩሳሌም ከተማ የሚኖሩ ሁለት ወንድማማቾች ነበሩ። አንደኛው ባለትዳርና የቤተሰብ አስተዳዳሪ፣ ሌላኛው ደግሞ ላጤ ነበሩ። ሁለቱም የሚተዳደሩት በአንድ እርሻ መሬት ነው። እንክረው በጋራ በመስራት ያመርቱና ምርቱን በእኩል ይካፈላሉ። በስራና በኑሮ ያላቸው መተጋገዝና መጠቃቀም ለአካባቢው ሰዎች ሁሉ እጅግ የሚያስቀና ነበር። አንደኛው ለሌላኛው የሚያስበውን ያህል ለራሱ እንኳን አያስብም ነበር። አንድ ቀን ላጤው ለባለ ትዳር ወንድሙ እንዲህ ሲል አሰበ። ወንድሜ የቤተሰብ ኃላፊ ነው። ባለቤቱን፣ ልጆቹን፣ የባለቤቱን ወላጆችና የቤቱን ሰራተኞች ማስተዳደር አለበት። ምርቱን ከኔ ጋር እኩል መካፈል የለበትም። እርሱ ከኔ የሚበልጥ ምርት ማግኘት አለበት። ነገር ግን አሁን ከእኔ የተሻለ እህል ውሰድ ብለው አይቀበለኝም። ስለዚህ በሌላ መንገድ መርዳት አለብኝ አለ። አውጥቶ አውርዶም በጎተራ ካለው የእርሱ እህል እየወሰደ ማታ ማታ ተደብቆ በወንድሙ ጎተራ ውስጥ ለማስቀመጥ ወሰነ። ማታ ማታ ተደብቆ በመውጣት ከራሱ ጎተራ ወደ ወንድሙ ጎተራ እህል ይገለብጥ ነበር። ነገር ግን ጠዋት ጎተራውን ሲያየው እንኳንስ ሊጎድል ካለፈው የበለጠ ሞልቶ ያገኘው ነበር። ይህም እጅግ ይገርመው ነበር። ፈጣሪ በጎ ስራዬን አይቶ እየባረከኝ ነው ብሎም አመሰገነ። ባለትዳሩም እንዲሁ ለብቻው ወንድሜ እንደኔ አላገባም፣ ለወደፊትም ከባድ ኃላፊነት ይጠብቀዋል። ትዳር መመስረት አለበት፣ ልጆች መውለድ አለበት። ለዚህ ደግሞ አሁን የሚያገኘው ምርት በቂ አይደለም። እኔ የራሴን ኑሮ አደላድያለሁ፣ እርሱ ግን ገና አዳጊ ነው። አሁን እርሱን የሚበልጠውን ምርት ውሰድ ብዬ ብነግረው አይቀበለኝም። ስለዚህ በድብቅ ልረዳው ይገባኛል ብሎ አሰበ። ወንድሙ ለእርሱ የሚያደርገውን ያላወቀው ባለትዳር ወንድምም ሊነጋጋ ሲል እየተነሳ ከራሱ ጎተራ ወደ ወንድሙ ጎተራ እህል ይጨምር ነበር። ጠዋት ሲነሳ ግን ጎተራው ሳይጎድል ያገኘዋል። ይህም ሁልጊዜ ይገርመዋል። መስጠቴን ተመልክቶ ፈጣሪ ነው የሞላልኝ እያለም ያመሰግን ነበር። እንዲህ እያደረጉ ለብዙ ጊዜ ከኖሩ በኋላ በአንድ ሌሊት አንደኛው እህሉን ተሸክሞ ወደ ሌላው ጎተራ ሲሄድ በድንገት መንገድ ላይ ተገናኙ። ሁለቱም በነገሩ ተገርመው ተቃቅፈው እየተላቀሱ የነበረውን ነገር ተነጋገሩ። ከበፊቱ ይልቅም ፍቅራቸው እጅግ ጸና። እግዚአብሔርም ተገኝቶ ለዚህ ፍቅራቸው መታሰቢያ እንዲሆን በእነርሱ የእርሻ ቦታ ላይ ቤተ መቅደሱ እንደሚሰራ ቃል ገባላቸው። ንጉሥ ሰለሞን ታላቁን ቤተ መቅደስ በኢየሩሳሌም ውስጥ የሰራው በእነዚህ ወንድማማቾች የእርሻ ቦታ ላይ ነው ይባላል። ከፍቅር መገለጫዎች ዋናው መሟላት ነው። ታላቁ ኢትዮጵያዊ ዘርዓ ያዕቆብ ሰው ማለት የሚሟላ ፍጡር ነው ይላል። ሰውን በመተቸት ስህተቱን በመግለጥ በመውቀስና ጎደሎነቱን በማሳየት ከምናርመውና ከምናስተካክለው በላይ የጎደለውን በመሙላት እናስተካክለዋለን። ለሌላው ሕይወት የማይገደን ወይም ደግሞ ኃላፊነት የማይሰማን ከሆነ ከእግዚአብሔር መንገድ ርቀናል ማለት ነው። የሰለሞን ቤተ መቅደስ በእነዚህ በመሟላት በሚኖሩ ወንድማማቾች እርሻ ላይ እንደተገነባው ሁሉ የእኛም የትዳር፣ የወዳጅነት፣ የጓደኝነት፣ የሥራና የጉርብትና መቅደሳችን በመሟላት ላይ ሲመሰረት ተባብሮ ከመውደቅ ተባብሮ ወደ ማደግ፣ ተያይዞ ከመጥፋት ተያይዞ ወደ መመንደግ፣ ጥሎ ከማለፍ ይዞ ወደ ማለፍ ይሸጋገራል። መሟላት መጓደልን የሚያጠፋ ነው። በመሟላት የሚኖሩ ወዳጆች የሚሞሉትን ያህል ይሞላላቸዋል። ሳያጎድሉ መስጠት የሚቻለው በመሟላት ነው። እዚህ ላይ የአንድ ኢትዮጵያዊን ተረት ልናስታውስ ይገባል። በወዳጁ ሀብት የሚቀና አንድ ጎረቤት
ከወዳጁ አሞሌ ጨው ይበደራል። እድሩን ከፈል ሲባል አሞሌው እኮ ድንጋይ ሆነብኝ ብሎ ይመለሳል። ያ ጎረቤትም ተንኮሉን ቢያውቅም የሚያደርገው ስላልነበረው ዝም ብሎ ኖረ። አንድ ቀን እባክህ ሴት ልጅህ ባለቤቴን የድግስ ሥራ ታግዛት ብሎ ለመነውና የጎረቤቱን ሴት ልጅ ወሰደ። ልጅቱም ትመጣለች ተብላ ብትጠበቅ በዚያው ቀረች። ልጅቱን የወሰደው ጎረቤትም ልጅቱማ ዝንጀሮ ሆነችብኝ ብሎ መለሰ። ያም ድሮ በአሞሌው ላይ የሰራውን ያውቅ ነበርና ውጦ ዝም አለ። ከብዙ ጊዜ በኋላ ሁለቱም ጠዋት ከብት አውጥተው ሲያሰማሩ ተገናኙ። አስቀድሞም ልጁ ዝንጀሮ ሆነች የተባለበት አባት እንዲህ ብሎ አንጎራጎረ። ወይ ዘንድሮ ወይ ዘንድሮ ልጄ ሆነች ዝንጀሮ። አሞሌው ድንጋይ የሆነበት ደግሞ ወይ ጉባኤ ወይ ጉባኤ አሞሌ ሆነ ድንጋይ ሲል መለሰ። የልጅቱ አባትም አሞሌ ሳለ ከጎታ የልጄን ነገር እንዴታ ሲል ጠየቀ። የአሞሌውም ጌታ አሞሌስ ካለ ከጎታ ልጅቱም አለች ካጎቷ ሲል አበሰረው ይባላል። ስንሟላ እንጂ ስንባላ አናድግም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።